ሄይ ጋይስ እንዴት አመሻችሁ? ዛሬም ብሩክ ነኝ። በዚህ ቪዲዮ ደግሞ ተመልሼ መጥቻለሁ። በዛሬው ቪዲዮ ደግሞ ለየት ያለ ነገር እናያለን። ሰሞኑን በጣም ሌላም ቪዲዮ ሰርችላችሁ ነበር ኤአይ ቱሎችን በተመለከተ ነው። ፊልም ሜኪንግ ስንሰራ በጣም የሚጠቅሙን ኤአይ ቱሎችን ዛሬ ነግራችኋለሁ። ስራችንን በጣም ሊያቀሉልን የሚችሉ ወይ ደግሞ ከሙያም ውጪ ሊያደርጉን የሚችሉ አሪፍ ኤአይ ቱሎችን ነግራችኋለሁ። በመጀመሪያው ኤአይ ቱል ስንገባ ሶስት ኤአይ ቱሎችን ነግራችኋለሁ። በመጀመሪያው ኤአይ ቱል ስንገባ በመጀመሪያ ስለ ኤአይ ቱል ትንሽ ልንገራችሁ ማለት ከ1940ዎቹ እስከ 1950ዎቹ በቃ በዛን ሰዓት ጀመረ ማለት ይቻላል። እስካሁን ባለበት በተለይ ከ2022 ጀምሮ በጣም ፖፑላር ሆኖ ሰዎች ዘንድ በጣም ተፈላጊነትን እስከ ማግኘት ድረስ በጣም ከሌሎች ሶሻል ሚዲያዎች ጭምር በጣም እየተመረጠ የመጣ ኤአይ ቱሎች እንደ ቻት ጂፒቲ ያሉ ቱሎች በጣም መመረጥ ጀመሩ። ከዛ በኋላ ደግሞ አሁን ወደ ፊልም ሜኪንግ ስንመጣ ደግሞ ቪዲዮ ኤዲት ለማድረግ ሊሆን ይችላል፣ ፎቶዎችን ለመስራት ሊሆን ይችላል። በጣም ብዙ አይነት ኤአይ ቱሎች መጥተዋል ከዛ ወዲህ ማለት ነው። አሁን ስለ ኤአይ ቱሎች ፊልም ሜኪንግ ላይ ያላቸውን ድርሻና ምን አይነት ኤአይ ቱሎች እንዳሉ አሁን አስረዳችኋለሁ ማለት ነው። የመጀመሪያው ኤአይ ቱል ዳሊ ይባላል። ዳሊ 2 ዳሊ 1 ምናምን ብሎ ተለቋል። ዳሊ 2 እናሳያችኋለሁ ማለት ዳሊ 2 ላይ የተለያዩ ክሬቲቭ የሆኑ ፎቶዎችን ጀነሬት ማድረግ ትችላላችሁ። ከናንተ ምንም ኤፈርት አይጠበቅም ወይ ደግሞ ሌላ ለየት ያለ ክሬቲቭ አይጠይቃችሁ። ያው ጀነሬት ማለትና በቴክስት ነው የምትግባቡት። ልክ እንደ ቻት ጂፒቲ ያለው ቴክስት ጽፉለታላችሁ። የፈለጋችሁትን ኢሜጅ ጀነሬት አድርጎ ለእናንተ ያቀርብላችኋል ማለት ነው። ይሄንን ራሳችሁ ክሬቲቭ ለማድረግ ታይም ከሌላችሁ በዚህ አይነት መልኩ ጀነሬት ማድረግ ትችላላችሁ። ከዛ ውጪ ግን ያው በጣም በጣም አስበውበት ለሚሰሩና ኤፈርታቸውን አውለውበት ለሚሰሩ ሰዎች በጣም እንትን ነው የሚሆነው። ግን ጊዜ ካልኖራችሁ ወይ ደግሞ እንደዚህ አይነት ኢፌክቶችን መስራት የማትችሉ ከሆነ ዳሊ መጠቀም ትችላላችሁ ብዬ ሪኮመንድ አደርጋችኋለሁ። ወደ ቀጣዩ ደግሞ ስናልፍ ቀጣዩ ደግሞ የሚሆነው ሚድ ጀርኒ የሚለው ነው። ሚድ ጀርኒም ልክ እንደዚሁ ፎቶዎችን ጀነሬት የሚያደርግ ነው። በተለይ ደግሞ ሳይንስ ፊክሽን የሆኑ ፎቶዎችን ምናምን ፎቶሾፕ ላይ ወይ ደግሞ ኢሉስትሬተር ላይ ገና ዲዛይን ከማድረግ ባክግራውንድ ከለራቸውን ወይ ደግሞ ላይታቸውን ምናምን ገና ከመስራት እዛ ላይ ገብታችሁ ብቻ ልክ እንደ ቅድሙ ነው። ያው በቴክስት ነው የምትገባቡት። ቴክስት ጽፋችሁለት እንደዚህ አይነት ፎቶ ፈልጋለሁ ብላችሁ ቴክስት ማድረግ ብቻ ነው ከናንተ ቻት ማድረግ ብቻ ነው ከናንተ የሚጠበቀው። ያንኑ የፈለጋችሁትን ኢሜጅ አይነት እሱ ጀነሬት አድርጎ ያመጣላችኋል ማለት ነው። በሁለተኛ ደረጃ ያለ ሚድ ጀርኒ ነው። መጀመሪያ ያየነው ደግሞ ዳሊ 2 ከስር ሊንክ አስቀምጥላችኋለሁ፣ አክሰስ ማድረግ ትችላላችሁ። በመጨረሻ የምናየው ደግሞ ለኔ በጣም ፌቨራይት የሆነና የተመቸኝ ነው አውቶፓድ ይባላል። ብዙ ጊዜ ካያችሁት የሆነ ሰሞን ላይ በጣም ቲክቶክ ላይ እንደ ትሬንድ ቪዲዮ ሲታይ ነበር። መልቲ ካሜራ አዛ የሆነ ነገር ኤዲት ለማድረግ በጣም ብዙ ሰዓት ምን ያህል ሰዓት እንደሚፈጅ ከሞከራችሁ ታውቁታላችሁ። መልቲ ካሜራ ማለት በ3 በ4 ካሜራ ሊቀረጽ ይችላል። አሁን እየተቀረጽኩበት ያለው ካሜራ አንድ ነው፣ ዳይሬክት ነው የሚቀርጸው። ከዛ ውጪ ግን በዚህኛው ካሜራ በዚህ የሚቀረጽ ከሆነ ያንኛን ካሜራዎች ከሚያወራው ሰው ሪያክሽን አንፃር አይታችሁ የምትመልሱበት ነው ማለት ነው። አውቶፓድ ለቪዲዮ ብሮድካስት ለመስራት ነው በዋነኝነት ዴቨሎፕ የተደረገው ማለት ነው። ብሮድካስቶችን ብዙ ጊዜ ስንሰራ መልቲ ካሜራ እንጠቀማለን። አንድ ሰው ኢንተርቪው ከሆነ አንደኛው ሰው ሲያወራ ጊዜ የካሜራው አንግል ወደ አንደኛው ሰው መዞር አለበት። ያኛው ሰው ሲቀጥል ደግሞ ወደዛኛው መቀጠል አለበት። ያንን ሁሉ ልፋት ክሊክ ከማድረግ አንዴ ጀነሬት አድርጎ በቃ የሰውየውን ሪያክሽን እና የካሜራውን አንግል በማነጻጸር ካሜራው የትኛው እንትን ላይ ሆነ የሚለውን በራሱ ወስኖ ኤዲት አድርጎ እናንተ የሚጠበቅባችሁ ክሊክ ማድረግ ብቻ ነው። ራሱ ከታትፎ መልቲ ካሜራችሁን በቀላሉ ቁጭ ያደርግላችኋል ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በቀጣይ ደግሞ በብዙ ቪዲዮዎች እንገናኛለን ብዬ ተስፋ አድርጋለሁ። አሁን ያወራሁላችሁ እንትኖች ላይ ዲቴይል እንድገባበት ከፈለጋችሁ ኮሜንት ላይ ያሳውቁኝ። ከዛ ውጪ ለበለጠ ፊልም ሜኪንግ እንደተለመደው ፎሎ ማድረግ እንዳትረሱ፣ ላይክ በማድረግ ሰፖርት አድርጉኝ እላችኋለሁ። የዛሬው ኤአይ ቱል
የነገርኳችሁ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።